በአስተዳደጋቸው ወቅት በወላጆቻቸው ወይም በሌሎች የቅርብ የሚሏቸው ሰዎች የተገፉ፣ ጥቃት የደረሰባቸውና የተጨቆኑ በርካታ ሰዎች አሉ። ከነዚህ ሰዎች አብዛኞቹ መገፋታቸውንና መጥቃታቸውን እንዲሁም በህይወታቸው ስፍር ቁጥር በሌላቸው ችግሮች ውስጥ እየኖሩ መሆኑን እንኳን አያውቁ። ምክንያቱ ደግሞ የሚፈልጉትን አይነት ድጋፍ ባለማግኘታቸው ነው። ይህንን ጥቃት በውስጣቸው ያሰረጹ ሰዎች ራስን መበደል፣ ድብርት፣ ራስን የማጥፋት ሐሳብ፣ ዳተኝነት፣ ከሰዎች ያለመቀላቀል፣ አይናፋርነትና ዝቅተኛ ተግባቦት ደረጃ ይታይባቸዋል። በዚህም ለራስ ዝቅተኛ ግምት መስጠት፣ መጸጸትና የጥፋተኝነት ስሜት፣ ድብርት፣ ብቸኝነት፣ መገፋት እና መለየት ይታይባቸዋል። ራሳቸውን የማይጠቅሙ አድርገው ስለሚመለከቱ ዓለም የጥላቻ ቦታና የመውደቂያ ቦታ አድርገው ያያሉ። አብዛኞቹ አዲስ ነገርን የማይሞክሩ፣ አዳዲስ ሙያን የማያዳብሩ ወይም ሪስክ መውሰድ የማይፈልጉ ናቸው። ጥቃቱን ወደ ውጪ የሚያስወጡ ሰዎች በአንጻሩ የማይጨበጡ ነውጠኞች፣ ባህሪያቸው በስሜታዊነት የተሞላና ከማህበረሰብ ባህልና ወግ ያፈነገጠ ይሆናል። እነዚህ ሰዎች በብዛት ተጨናቂ፣ ነውጠኛና በጥላቻ የተሞሉ ናቸው። በፍርሃት ውስጥ የሚኖሩና ሁልጊዜ ግልፍተኛ ይሆናሉ። ብዙዎቹም ልክ እነርሱ ተደርገው እንዳደጉት አይነት በማድረግ ሰዎችን ያሰቃያሉ። እነዚህ ምልክቶችና ባህሪዎች መነሻ በደንብ ያልተገነባው ማንነትና በወላጆች አሉታዊ ምልክቶችና እንክብካቤዎች የተሰራ የተዛባ የራስ ምስል ነው። ከዚህ የተረፈው አዋቂ ሰዎች እነዚህን መሰረታዊ ጉዳዮች ካልፈቱ በስተቀር ለማገገም የሚያደርጉት ጥረት ይከሽፋል። ለመሆኑ እናንተ ማሰብ እንድታቆሙ ብትጠየቁ ምን ታደርጋላችሁ? ይህ ለብዙዎች በጣም አስቸጋሪ ነው። ማሰብ አንድ የሰው ልጅ ተፈጥሮ ስለሆነ ማቆም ወይም መካድ አይቻልም። ለስሜትም እንዲሁ ነው። ስሜትና አሳሰብ የተሳሰሩ ናቸው። በተለይም ስሜት እውነተኛ ማንነትን ገላጭ ነው። እነዚህ ሁለቱ በህይወታችን እጅግ ጠቃሚዎች ናቸው። አቅጣጫን ለማሳየት፣ ለትስስር፣ ለመነቃቃት እጅግ ወሳኞች ናቸው። በዓለም ዙሪያ የስሜት መገለል ወይም የስሜት ችላ መባል ባለባቸው ቤተሰቦች ውስጥ ህፃናት ይህን ነገር አልተማሩም። ይህ የሚታየው ህፃናቱ ስሜታቸውን ሲገልጹ፣ ወላጆች ይህን ስሜት መስማት ሳይችሉ ሲቀሩ ነው። ይህ ነገር የሚፈጠረው ልጆች የስሜት እርዳታ ፈልገው ነገር ግን ያንን እርዳታ ሲያጡ ነው። ይህ የሚፈጠረው ልጆች ደስታቸውን ማካፈል ፈልገው ችላ ሲባሉ ነው። በመጨረሻም እነዚህ ልጆች ስሜቶቻቸው ተቀባይነት እንደሌላቸው ይማራሉ። በልጅነት ጊዜ ይህ የስሜት መነፈግ የሚፈጠረው ወላጆች ለልጆች የስሜት ፍላጎት ምላሽ ሳይሰጡ ሲቀሩ ነው። የስሜት መገለል ወይም ችላ መባል ከቤተሰብ ቤተሰብ የተለያየ ቢሆንም በልጆች ላይ ከባድ የሚባል አሻራን ማሳረፍ አይቀርም። አምስት አይነት የስሜት መገለል ወይም ችላ መባል አይነቶች እናገኛለን። አንደኛ፣ በአካል የመገኘት ወይም የመኖር። በእድገት ጊዜ ከሁለት አንዱ ወላጅ በበቂ ሁኔታ የማይኖር ከሆነ የሚቆጣጠር፣ ትኩረት የሚሰጥና መልስ የሚሰጣችሁ ታጣላችሁ። የህፃናት የስሜት መገፋት ወይም ችላ መባል ሲባል ብዙ ጊዜ ሰዎች የሚያስቡት ይህንን ነው። ይህ ሰዎች በአብዛኛው ልጆች ቤት ውስጥ ትተዋቸው ሲሄዱ ወይም ስራ እንዲሰሩ ተደርገው ሲሄዱና ትኩረት ሳይሰጣቸው ሲቀር አይነት ማለት ሲሆን፣ ይህ በብዙ ልጆች ላይ የሚታይና ግልጽ የሚታወቅ ነው። ይህ ምናልባትም ሁላችንም በሚባል ደረጃ የምናስታውሰው ነው። እንዲህ አይነቱ መተው ራስን ብቁ ያደርጋል፣ ከጥገኝነት ነፃ ያደርጋል። በዚህም ማንንም እንዳንፈልግና እርዳታ እንዳንጠይቅ ያደርገናል። ሁለት፣ መዋቅርና ውጤት። ወላጆች ምንም አይነት ህግ እና ስርዓት አያስቀምጡም። ለልጆች ለቤት ውስጥ ስራዎች፣ ለምግብ፣ ለመኝታ የተቀመጠ ጊዜና ሰዓት አይኖራቸውም። ለሚያደርጉት ነገር ወይም ለመረጡት ምርጫ ምንም አይነት ሽልማት ወይም የሚያስከትለው ጉዳት የለም። በእንዲህ አይነት አካባቢ ውስጥ ልጆች የነገሮችን መዋቅር አያውቁም። ምን ላይ ማተኮር እንዳለባቸውም አያውቁም። እንዲሁም ወደፊት ምን ሊከሰት እንደሚችል መገመት አይችሉም። በእርግጥ የልጆች አንጎል ይህንን ሁሉ ሂደት ማስኬድ ሊከብደው ቢችልም፣ የዚህ ውጤት ራስን ስነ ስርዓት ለማስያዝ መታገል፣ ራስን ማስተካከል፣ ጊዜን ማክበር፣ የተሰጠን ስራ በወቅቱ የማጠናቀቅ ችግርና ምን መስራት እንዳለባችሁና እንደሌለባችሁ ያለማወቅ ችግርን ያስከትላል። ወይም መስራት የማይገባችሁን ነገር ከመስራት ቶሎ አታቆሙ። በዚህም የተነሳ ራስን ስርዓት አልባ አድርጎ መውቀስና
ራስን ደካማ አድርጎ ማሰብን ያመጣል። 3 ማስተዋልና ግብረመልስ። ወላጆች አያዋቸውም ያዩትንም ነገር አያከፍሯቸው። ልጆች ራስን የማወቅ ጥረት ታይባቸዋል። ይህንን ማስተማር የወላጆች ስራ ነው። ዝንባሌያችሁን፣ ችሎታችሁን፣ ድክመቶቻችሁን እና ችግሮቻችሁን ምርጫና ፍላጎቶቻችሁን እንድትለዩ ወላጆቻችሁ ያስፈልጓችኋል። ያለነዚህ መሰረታዊ ነገሮች ትልቅ መሆን በጣም ብዙ ዋጋ ያስከፍላል። በውጤትም ራሳችሁን በአግባቡ ስለማታውቁ ለራሳችሁ ጥሩ ምርጫ ለማድረግ ትቸገራላችሁ። አንዳንድ ጊዜም የማይጠቅማችሁን ወይም የተሳሳቱ ውሳኔዎችን ልትወስኑ ትችላላችሁ። የምትፈልጉትን ነገር በትክክል ለመምረጥ ትቸገራላችሁ። ራስን የማወቅ ጥረት ስላለባችሁ ህልማችሁን መለየትና ማሳካት ትቸገራላችሁ። 4 የፍቅር ጥራት። ቤተሰቦቻችሁ ለእናንተ ያላቸው ፍቅር ምን ያህል ግልጽና ጥራት ያለው እንደሆነ ላታውቁ ትችላላችሁ። ይህ በእርግጥ ስሜቱ ከባድ ሊሆን ይችላል፣ ነገር ግን ይህንን ማወቅ ግድ ነው። በፍቅር ችላ የመባል ስሜት ያለ ቢሆንም ልጆች ማግኘት ከሚገባቸው ትክክለኛ የቤተሰብ ፍቅር ያነሰ ፍቅር ማግኘት ከባድ ነው። በቤተሰብ በጥልቅ የመፈቀር ስሜት ሳይኖር እንዴት ወላጆች ይወዱኛል ተብሎ ይነገራል። የዚህ ተጽዕኖ ብዙ በማያውቋችሁና ትኩረት በማይሰጧችሁ ሰዎች መካከል መሆን ምቾት ይሰጣችኋል፣ ምክንያቱም ይህ ለእናንተ የተለመደ ስለሆነ። ልጆች የተሰጣቸውን ፍቅር በጭንቅላታቸው ቀርጸው ያድጉና የፍቅር መመዘኛቸው እሱ ይሆናል። የስሜት ቸልተኝነት ያለበት ፍቅር እንኳን ቢሆን፣ በዚህም ከራስ ይልቅ ሰዎች ላይ የበለጠ ትኩረት እንድታደርጉ ያደርጋችኋል። እውነተኛ ፍቅር እንኳን እንደሚገባችሁ ትጠራጠራላችሁ። 5 ስሜቶች። ምንም ሆነ ምን ወላጆች ስለ ስሜት ማስተማር አለባቸው። ይህ የወላጅነት ኃላፊነት ነው። የልጆችን ስሜት መግራትና መምራት ይጠበቅባቸዋል። ወላጆች የራሳቸውን ሆነ የሌሎችን ስሜት መረዳትን ማስተማር ይጠበቅባቸዋል። ልጆች የሆነ ስሜት ሲሰማቸው ያ ስሜት ምን ማለት እንደሆነ እንዴት መቀበልና ማስተናገድ እንዳለባቸው ወላጆች ሊያግዟቸው ይገባል። እንዲህ ሲሆን እንደ ትልቅ ሰው ከራሳቸውም ሆነ ከሌሎች ጋር ያላቸውን ግንኙነት መረዳት ይችላሉ። በውጤቱም ስሜቶችን ማስተናገድ ባለመማራችሁ ምክንያት የሆነ ስሜት ሲሰማችሁ በራሳችሁ እንድታፍሩና እንድትሸማቀቁ ትሆናላችሁ። በዚህም ከሌሎች ጋር ግንኙነት መፍጠር ስትፈልጉ በጣም ትቸገራላችሁ፣ ግራ ትጋባላችሁ። ስለሆነም እነዚህን ሁሉ ወይም የተወሰኑትን የምታስተናግዱና የሚሰማችሁ ከሆነ ተጽዕኖ ከባድ ነው። ከዚህ በፊት የተፈጠረባችሁን ማንኛውንም ነገር ማሸነፍ ግን ትችላላችሁ። መልካሙ ዜና የስሜት ችላ መባል በሽታ አይደለም። ይህ አብዛኛው ልጅ የሚያልፍበት መንገድ ነው። እንደገና በመጀመር ሁሉንም ነገር መማር ይቻላል። ቪዲዮውን ከወደዳችሁት በቀጣይ እንዴት የስሜት መገፋትን ወይም ችላ መባልን ማከም እንደሚቻል እናቀርብላችኋለን። ሰላም።